ሰላም ሰላም፣ ክቡራንና ክቡራን እዚህ ቪዲዮ ተመልካቾች፣ ይህ ቤት አጼ ዩቲዩብ ነው። በዚህ ዩቲዩባችን ላይ ፋሽንና ፋሽን ነክ የሆኑ ነገሮችን እንዲሁም ደግሞ እናንተን ያስተምራል ለዛ ብለን የምናስባቸው ነገሮች ይዘን የምንቀርብ ይሆናል። ዛሬ ደግሞ ፓተርን ማለት ማለት ነው ወይ ደግሞ ቅድመ ቅድ ምን ማለት ነው የሚለውን ይዘንላችሁ ቀርበናል። አሪፍ ቆይታ እንደሚኖረን ከወዲሁ ተስፋ በማድረግ ላይክ፣ ሼር፣ ሰብስክራይብ እንዲሁም ኮሜንት አድርጉልን። በተለይ ሰብስክራይብ በማድረግ ቤተሰብ መሆን እንደምትችሉ ስነግራችሁ በታላቅ ደስታ ነው። ከሰብስክራይብ ሊንክ አጠገብ ያለችው ደውል አንድ ጊዜ ብቻ በመጫን እኛ አዳዲስ ቪዲዮዎች በምንለቅበት ጊዜ ኖቲፊኬሽን በቀላሉ ይደርሳችኋል ማለት ነው። ሌላው ደግሞ ኮሜንት ላይ እንዲቀርብላችሁ የምፈልጉት ነገር ጻፉልን፣ አስተያየት ካላችሁ ጻፉልን፣ የተሻለ ፕሮግራም ይዘንላችሁ ለመቅረብ እንሞክራለን። ወደ ፕሮግራማችን ስንገባ ፓተርን ማለት ምን ማለት ነው ስንል ፓተርን የሚለውን ዲፊኒሽን በቀላሉ ለመተርጎም ወይ ደግሞ ቀላል ትርጉም የሚሆን ምንድን ነው? ስሪዲ ቼንጅ ቱ ቱዲ፣ ቱዲ ቼንጅ ቱ ስሪዲ የሚለው ነው ማለት ነው። ለምሳሌ እነዚህ የምታያቸው የሰው ልጆች ስሪዲ የሆነ እይታ አላቸው። ከዛ ለእነሱ የሚሆን ልብስ ለመስራት ጨርቁ መጠቀማችን፣ ምክንያቱም ጨርቅ ቱዲ የሆነ እይታ አለው ማለት ነው። አሁን ያን ቱዲ የሆነ ጨርቅ ወደ ስሪዲ ለመቀየር ፓተርን ያስፈልገናል ማለት ነው። ስለዚህ የምናደርጋለን የሰው ልጅ ግን ወደ ቱዲ ወይ ደግሞ ወደ ደግሞ ፔፐር እንቀይረዋለን ማለት ነው። አሁን እሷ ሴትዮ የለበሰች ልብስ ፓተርኑ ይሄ ነው ማለት ነው። አሁን እዚህ ፊት ለፊት የምታዩት ከዛ እሱ ከተሰራ በኋላ ፓተርኑ እንደገና ወደ ጨርቁ ተቀዶ ተሰፍቶ ሲያልቅ ወደ እሷ ሰውነት ወይ ደግሞ እሷን ፊት ሊያግላት ወደሚችል ሰውነት ይቀየራል ማለት ነው። እነዚህ የምታያቸው ውጭ ሀገር የምንጠቀሙባቸውን የፓተርን ፔፐሮች ናቸው። እኛ ጋር ተጠቅመንባቸው አናውቅም፣ የሉም ማለት ይቻላል። ቤዚክ የሆነ ፓተርን ፔፐር አላቸው። ለኮፒ የሚጠቀሙት ፓተርን ፔፐር አላቸው። አንዳንድ ነገሮች የሚጠቀሙባቸው ደግሞ የተለያዩ ፓተርን ፔፐር አላቸው ማለት ነው። ይሄኛው ደግሞ በኮምፒውተር ላይ ፓተርን ትሰራ ነው። ቺት ያያቸዋት አኒሜሽን የለበሰችው ልብስ ነው እንግዲህ ይሄኛው ፓተርን ሆኖ ማለት ነው። እንደዚህ በነጠጣ ይሰራው ኳል ያለው ደግሞ ኢሉስትሬት ስትደረግ ያለው ነው ማለት ነው። ይሄኛው ፓተርን ደግሞ ሲጨመርና ሲቀንስ ያለው ነው ማለት ነው። እዚሁ ፓተርኑ ላይ በኮምፒውተር በቀላሉ እንደዚሁ ቁጥር በማስገባትና በማሳነስ ብቻ እንደዚህ እንጨምራለን ማለት ነው። ይሄኛው የምታዩት ቤዚክ የስከርት ፓተርን ነው። በነገራችን ላይ ስከርት ከ3ና ከ4 በላይ ቤዚክ ፓተርኖች አሉት ማለት እንችላለን። ምክንያቱም ሲክስ ጉርድ እና ኤት ጉርድ ስከርት ላይ ይሄኛው ፓተርን አጠቃሚ የራሳቸው የሆነ ቤዚክ አላቸው ማለት ነው። ይሄ አሁን የምትመለከቱት ደግሞ ቤዚክ ሸርት ነው። ሸሚዝን ይሄ ቤዚኩ ነው ማለት ነው። ለሸሚዝ ያው ስሊቭ እና ፖኬት ይቀረዋል፣ ኳሌት ይቀረዋል፣ ቁትፌ ምናምን የለውም እንጂ ይሄኛው ነው ሸሚዝ የሚሰራው ማለት ነው። ፊትና ጀርባው ነው። ይሄኛው ቤዚክ ትራውዘር ነው፣ ሱሪ ማለት ነው። ቤዚክ ፓተርኑ ይህን ይመስላል። ሌላኛው ደግሞ እነዚህም ቤዚክ የሆኑ ነገሮች እንዴት ነው ወደ ዲዛይናችን መቀየር የምንችለው የሚለውን ስናይ ሶስት አይነት መንገዶችን መጠቀም እንችላለን። በመጀመሪያው ዳርት ሞኖፕሊኬሽን ይባላል። ሁለተኛው አድድ ፉልነስ ይባላል። በሶስተኛ ደረጃ ደግሞ ኮንትሮሊንግ እናደርጋለን ማለት ነው። በመጀመሪያ ደረጃ ያስቀመጥ ነውን ዳርት ሞኖፕሊኬሽን በምናይበት ጊዜ እንግዲህ ቤዚክ የሆነ ሸርት እናሳያቸዋለን ማለት ነው። ይህም ቤዚክ ሸርት ከታች እንደዚህ በመክፈት ወደ ብዙ አይነት ዳርቶች እንቀይረዋለን። ለምሳሌ ሸርቱን ብቻ ወደ 8 አይነት ቤዚክ የሆኑ ዳርት ሞኖፕሊኬሽን ሊቀይሩ እንችላለን። እንዳያችሁት እነዚህ ለስምንት ይሄኛውን ብቻ በመክፈት ሌላው መስመሮች በመሰንጠቅና ይህም በምዘጋበት ጊዜ እንደዚህ ስምንቱ ይከፈታል ማለት ነው። በልብስ ዲዛይን በምታዩበት ጊዜ እነዚህ ለማሳየት ነው። ስኩዌር ስኩዌር ወይ ደግሞ መስመር መስመር ተደርጎበት የቀረበው። አሁን ይሄን ከታች በኩል ይሄኛው ሰማያዊ ላይ ሲሰነጠቅና ኤና ቢ ሲገጥም የሚመጣልን ክፍተት ነው። ይህን በምንሰፋበት ጊዜ መስመሩ እንደዚህ ይሆናል ማለት ነው። ይሄኛው ደግሞ ይህን ልክ እንደዛው ሰማያዊ መስመሩን በመሰንጠቅና ኤና ቢን በመግጠም ጎን ላይ የምንሰፋው የዳርት መስመር ይመጣልናል ማለት ነው። እንደዚህ ዳርቶችን ብቻ በመቀየር የተለያዩ አይነት ዲዛይኖችን መስራት እንችላለን ማለት ነው። ብዙ ጊዜ እነዚህ የሚጠቀሙ ምንድን ነው ጨርቃችን ላይ እንዳለው ስኬች ወይ ደግሞ እንዳለው መስመር አዲስ ነገር መፍጠር ስንፈልግ በመስመሩ ወይ ደግሞ በጨርቁ ላይ ባለው ከለር ማለት ነው መስራት ስንፈልግ ብዙ ጊዜ እንደዚህ ዳርቶች እንጠቀማለን ማለት ነው። ይሄኛው እንደምታዩት ከትከሻው ላይ ነው። ይሄኛውን ደግሞ ቪ ለመስራት ነው። ቪ ለመስራት ደግሞ ምናደረግን ሴንተር ላይ መጨረሻውን በመሰንጠቅ ሴንተር ቲፕ ትባላለች መጨረሻዋን እሷን ወደ ላይ በመሰንጠቅ ኤና ቢን በመዝጋት ነው። ይሄኛው ሳይድ ነው። ሳይድ ላይ ፍሬንች ይባላል በተለምዶ። ፍሬንች የሚባለው መስመር በመሰንጠቅ ኤና ቢን በምንዘጋበት ጊዜ የሚያመጣልን ነው። ይሄኛው ደግሞ ሴንተር ቲፕ ትባላለች ጫፏ ላይ እሷን ወይ ደግሞ ኔክ ቲፕ ተብላ ትታወቃለች። ኔክ ቲፕን በመሰንጠቅ እና ኤና ቢን በመዝጋት የምናየው ነው። ይሄኛው ደግሞ ሚድል ሾልደር ይባላል፣ መካከለኛ ሾልደር ይህ በእንግሊዝኛ። እሱን በመሰንጠቅና ኤና ቢን በመዝጋት የሚመጣው ነው ማለት ነው። ልክ እንደዚህ ተሰንጥቅ ውስጥ ይሄኛው ደግሞ
ዳርት ነው። ከላይም ከስርም ክፍት አለው። ቱ ዳርት ይባላል። ይሄ ሁለት ዳርቶችን ነው የምናስቀረው። ብዙ ጊዜ የኛውን ለቬሎ እንጠቀምበታለን። ፊትነሱ በጣም አሪፍ ያደርግልናል ማለት ነው። ልክ አሁን እንዳያችሁት ፊትነሱ ከትከሿ ቀጥ ብሎ ይመጣል። ብረሷ ላይ ቅርጽ ያመጣል ማለት ነው። ልክ የብረሷን ፊትነስ ጠብቆ ነው የሚመጣው። በጣም ያምራል ማለት ነው። ይሄኛው የዳርት አሰራር ለፊትነስ ነው። ይሄኛው ደግሞ ሶስት ቅድ አድርገን ከትከሻው ብቻ ሶስት መስመሮች ስንፈልግ እና ከትከሻው ላይ ሶስት መስመሮች ወደታች እንዲወርድልን ወይ ደግሞ ሶስት ዳርቶችን ስንፈልግ የምንጠቀምበት የዳርት ሞዲፊኬሽን ነው። ይሄኛው ደግሞ አራት ሲደረግ ነው ማለት ነው። በቁጥር ሲለበስ ይህን ይመስላል ማለት ነው። አራት መስመሮችን ለሌሎች በደረጃ ወርደው እናገኛለን። ሌላው ደግሞ ሳይድ ላይ እንደዚህ በከርቭ ምናምን መጠቀም የምንፈልግ ከሆነ እነዚህን ከርቭ ላይኖች ሁለቱን ብቻ ሰማያዊ መስመሮች በመሰንጠቅ ከላይ እና ከታች ያሉትን ዳርቶች በመዝጋት እነሱ በሚዘጋበት ጊዜ የራሱ ክፍተት ይሰጠናል። እሱ በምንገጥምበት ጊዜ ይመጣል ማለት ነው። ይሄኛውም አንገቱ ላይ ነው። ኦልሞስት ሚድ ሾልደር እና ሾልደር ቲፕ ላይ ነው ላይ የሚኖረው። ይሄኛው ደግሞ ሁለት ከርብ ነው። ይሄኛውን ትንሽ ለየት የሚያደርገው አሴሜትሪክ ነው የሚሆነው። አሴሜትሪክ ሲሆን ፓተርኑ እንደዚህ በሙሉ ይሰራል ማለት ነው። ሌሎቹ የቀኝ ወይ የግራውን ብቻ ነው የምንሰራው። ይሄኛው አሴሜትሪክ ሲሆን ከሁለቱም ጎን ነው የሚሆነው። ስለዚህ እነዚህ ሚድል አርማቸው ላይ ነበር እንትን ያለው። ከዛ ልክ እንደዚህ አይነት ከርብ ተሰራለት ከሚድል አርም በኋላ እነሱ ተሰንጥቀው ነው እንግዲህ። ይሄ ከውስጥ የምታዩት ድራዊ መስመር የስፌት ነው ወይም ሲም ላይን ይባላል። ልክ እንደዚህ ሆኖ ልብሱ ያልቃል ማለት ነው። ይሄኛው ደግሞ ዋይ ነው ሌተር የተጻፈው። ይሄኛውም ለመስራት እነዚህ ሚድል አርም ላይ ነው እንግዲህ ዳርትስ የሰራለት። እነዚህ ሚድል አርም ላይ ያሉትን ዳርቶች በምንገጥምባቸው ጊዜ ዋይ ሰሜ መስመሩን ይሰነጠቃል። ከላይ ያለው አንገቱ ማስፋት ስለሚጠበቅብን ነው ፓተርኑ ላይ ማለት ነው። እንደምታዩት ሲሰፋ ልክ እሱን እንትን ስንለው እንደዚህ በቡኒ ያለው ከላይ ያለው ሲገጠም የመጣው ክፍተት ነው እንግዲህ። ከስር በቡኒ ሆኖ የተቀመጠው እሱን የስፌት ሰተን እነዚህ ሲም ሰተን ቆርጠዋለን ማለት ነው። ልክ እንደዚህ አይነት ስፌት ይኖራል። ይሄኛው ደግሞ ትንሽ ለየት የሚያደርገው ከዳርት ሞዲፊኬሽን እና አድድ ፉልነስ ጨምሮ የያዘ ነው ማለት ነው። ወደ ፓተርኑ ስናልፍ ፓተርኑ ይህንን ይመስላል። እንደምታዩት እነዚህ ሰማያዊን ስታጥቃለ መስመሮች እንዳለ ግን ይሄኛው የሚጠቀመው አይደል ፉልነስ ዋን ሳይድ የሚባለውን አይደል ፉልነስ አይነት ነው የሚጠቀመው። ስለዚህ ከላይ አንለየው ማለት ነው። ልክ ዋን ሳይድ ስጠቀሙ ልክ እንደዚህ ነው የሚሆነው። ውስጡ ብቻ እነዚህ ቡኒ ቡኒዎቹ ተጨማሪ ይሆናሉ ማለት ነው። እነዚህ አድ እናደርጋቸዋለን ማለት ነው። ዋን ሳይድ ማለት ምንድነው? ከአንድ አቅጣጫ ብቻ ምንጨምርበት። አሁን እንደምታዩት አሁን ከስር ብቻ ነው። ለምሳሌ ሁለት ሁለት ቢጨመር ስንት ነው? እዚህ ጋር ያለ መስመር ወደ ስድስት ናቸው። ስድስት ጊዜ ውስጥ 12 ሴንቲሜትር ተጨማሪ እናደርጋለን ማለት ነው። ፈልገው ላይ ይሄን እንጠቀሙ ብዙ ጊዜ ለማስፋት ነው ማለት ነው። አድድ ፉልነሶች እንዳለ ተጨማሪ ለማስፋት ነው የሚሆኑት። እነዚህ የምታያቸው እንዳለ እነዚህ ዋን ሳይድ አድድ ፉልነሶች ናቸው። በእነሱ እንዴት አድርገን ዲዛይን መስራት እንችላለን የሚለውን ለማየት ነው። እንደዚህ ዲዛይናቸውን በመቀየር እነዚህ አሁን አብዛኞቹ ሲሜትሪክ ስለሆኑ ነው ፓተርን። ልክ እንደዚህ አይነት ስከርት ለመስራት ስንፈልግም የምንጠቀመው ዋን ሳይድ አድድ ፉልነስ ነው ማለት ነው። ለዛ ይህኛውን በፍለርድ መስራት እንችላለን። ፍለርድ እስከፍታከ ማለት ነው። ይህኛውን እንደዛ ስፋት መስራት እንችላለን። ይሄኛውን በዋን ሳይድ አድድ ፉልነስ መስራት እንችላለን ማለት ነው። እንዴት መስራት እንችላለን የሚለውን ወደ ፓተርን ሂደን ስናየው ልክ እንደዚህ ይሆናል። አሴሜትሪክ ነው መስራት የምንችለው። እንደዚህ አድርገን ከሰራን በኋላ የምታዩት ላይኖች ብቻ በመሰንጠቅ እነዛ ላይ ደግሞ የምፈልጉትን ያህል ሴንቲሜትር እንደዚህ። ይሄኛው የመጀመሪያው ሴንቲሜትር ነው ማለት ነው። ምን ያህል እንደጨመረ ተመልከቱት። ከዛ በእያንዳንዱ ስንጥቆች ያን ያህል ተመሳሳይ አይነት ሴንቲሜትር ነው እንግዲህ ጭማሪ የሚሰጠው ማለት ነው። ልክ እንደዚህ እንደምታዩት ተመሳሳይ። ከዛ ልክ እንደዚህ የታጠፉበት ነው ያያችሁት። ልክ እንደዛ ሲታጠፍ ይህን የመሰለ ነገር ስጥና ማለት ነው። ራሱ ነው አጥፎ ከርፍ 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 ተሰርቶ ራሱ ይመጣል ማለት ነው። ጨርቁ እንደዚህ እንዲወቅ ማድረግ እንችላለን። ሌላኛው ነገር ደግሞ ይሄኛው ዋን ሳይድ አድድ ፉልነስ ነው። ለምሳሌ እዚህ በአንድ በኩል ብቻ ስንጥቅ ያለው በምናይ ጊዜ ይሄኛው አሴሜትሪክ ነው። አሁን ምታዩት ይሄኛውም ልክ እንደዚህ ከአንድ ሳይድ ብቻ ነው የሚሰነጠቀው። በሳይድ በኩል ምንም እንትን የለውም። እነዚህ የምታያቸው ሰማያዊ መስመሮች እንዳለ ከዚህ ከመሀለኛ ውጪ ወርታች ያሉትን ሰንጠቅ ሰንጠቅ አገር ልክ እንደዚህ እንጨምርባቸዋለን ማለት ነው። መሀለኛው ዲዛይኑ ነው። ስለዚህ ዘው ፓተርኑ ላይ ብቻ ነው የምናስቀምጠው ማለት ነው። ከዛ ደግሞ ምናደርጋለን ይሄ መሀለኛውን ብቻ በመውጣት ፌሲንግ አስገብተንበት ይሄኛው ፌሲንጉ ነው የምትዩት ማለት ነው። እሱን ጨምረንበት ወደ ስከርቱ እንሄዳለን ማለት ነው። ምክንያቱም እዚህ ጋር ገብቶ ስለሚሰራ ድርብ መሆን አለበት።
ይሄኛው ደግሞ የአድድፉልነስ ዘር ነው። ይሄኛው ኢኳል አድድፉልነስ ይባላል። ሁለት ፓራሌል በሆነ አንግል ላይ እኩል የሆነ ነገር መጨመር ማለት ነው። ከላይ የጨመር ነው ከታችም፣ ከላይም ሁለት ከታችም ሁለት አድርጎ እኩል ማስፋት ነው። ይሄኛውም ልክ እንደዛ እንደምታዩት ኢኳል አድድፉልነስ ተደርጓል ማለት ነው። ይሄኛውም ማለት እንደምታዩት ኢኳል አድድፉልነስ ተደርጓል። በነገራችን ላይ በቁመት ብቻ አይደለም የሚደረገው፣ በጎኑ ማድረግ ይቻላል። ይሄ ደግሞ አንኢኳል አድድፉልነስ የሚባለው ነው። ከላይም ከታችም ይጨምራል፣ ግን ከአንደኛው በኩል ብቻ በዛ ያለ ማድረግ ነው። ይሄኛው ደግሞ በሶስተኛ ደረጃ የምናገኘው ኮንትሮሊንግ የሚባለው ነው። ይህን ነገር የምጠቀምበት እንደሌለው ዲዜል ለመቀየር ወይም ደግሞ ኳሊቲውን ለመጨመር አይደለም። ይህን ሳይዝ ላይ ነው የምጠቀምበት፣ ሳይዝ ለመጨመር ወይ ደግሞ ለማሳነስ ነው የምጠቀምበት ማለት ነው። ለዛሬ ይዘንላቸው የቀረብነው ፕሮግራም ይህን ይመስላል። አሪፍ ቆይታ እንደሚኖረን ከወዲሁ ተስፋ በማድረግ ላይክ፣ ሼር፣ ሰብስክራይብ በማድረግ አብራችሁ እንደሆናችሁ ተስፋ እናደርጋለን። እስከ ሳምንት ቸረን ሰንብት። ቻው። ቤተ አጼ ቲዩብ